ክፍሌ አቶ ክፍሌ የሚባል ሰው አካባቢው ላይ ያለ ትልቅ ሰው አንተ ወንድሜ ከታ ገርኒ መጣው መጀመሪያ ካዋሳ ካዋሳ ጀርባህን ማን ነው ጀርባውን የሚያመው እናንተ ጋር ባለቤቴ ወገቡን ባለቤቴ ባለቤቴ ያማታል ወገቡን ያማታል ረጅም ጊዜ ከዛ ነው የመጣው አንተ ስም ማን ነው ያሬድ ያሬድ ክፍሌ አዎ አዎ ያሬድ ክፍሌ ማን ነው አባቴ ነው ያንተ አባት ነው ያሬድ ነው ያንተ ስም አዎ ኦኬ እኔ ግን ያልኩት ሰፈሩ ውስጥ ጋሽ ክፍሌ የሚባሉ ሰውዬ ነው ግን የሚገርመው ነገር አንተ አምነ መጣል አይደለም በአሁን ሰዓት ባለቤት ላይ ጀርባዋን ወገቧን የሚያማት በጌታ በኢየሱስ ስም እግዚአብሔር አምላክ ወገቧን ፈውሷል አሜን አሁን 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 አሜን ኢየሱስ ክርስቶስን አመስግን አሜን አሁን ለባለቤት ተፈውሶናል አሜን ምክንያቱም ከዚህ በኋላ መንቀሳቀስ አትችልም ዊልቸር ላይ ነበር የምትቀመጠው እግዚአብሔር አምላክ ጀርባዋን አሁን ፈውሷል አሜን ኢየሱስን አመስግን አሜን ለጌታ ለኢየሱስ ክርስቶስ ክብር ስጥ ኢየሱስ ይባረክ ከማጋነ መትኖሪው እ ከቤተሰብ ጋር መትኖሪው እግዚአብሔር አምላክ በር ሊከፍት ነው አሜን አንቺን ከኢትዮጵያ ውጪ ያያለው አሜን ፓስፖርት አውጥተሻል አዎ መሄድ ትፈልጊያለሽ አዎ ፕሮግራም አርገሻል አዎ እ በፊት ማውን በቅርብ ሞክሬ ነበር ተበላሽቶብኝ ተበላሽብሽ አዎ እኮ ነይ በዛ ጋር ዙሪ እንዳይበላሽና አርግዛ አይደለም እ ኢየሱስ ክርስቶስ ጋር ቪዛ አለ አሜን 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 ሄደሽ ተበላሽብሽ የእግዚአብሔር መንፈስ ፓስፖርት ነው ያሳየኝ ፓስፖርቱ ላይ አያለው ቪዛ ምክንያቱም እግዚአብሔር አምላክ ከዚህ አገር ጅሽን ዘርጊ በጌታ በኢየሱስ ክርስቶስ ስም ጂሰስ ኔም አሜን ሂጂ ፌል ነው ያረጋው አይደለም አሁን ፌል አርጎ ነበር ቪዛውን ይዘሽ እዚህ ነይ ሳትመሰክሪ ከዚህ ከወጣሽ ሌላ ችግር ነው አሜን አሜን ሂጂ ቪዛሽን ይዘሽ ነይ እንደገና ሂጂና አመልክች አሁን ድጋሚ ሄደሽ አመልክች ከዛ ቪዛ ይሰጡሻል ከዛም ቪዛ ይስተመጫለሽ በቃ ይሄ ነው ለጌታ ለኢየሱስ ክርስቶስ ክብር በጌታ አንቺ ፍጻሜሽ ወደዛ ነው እግዚአብሔር ይባረክ ጆቻችሁን አንሱ እንደምን ጌታ ጋር መጣ ደብረዘይት ነኝ እዚሁ ደብረዘይት ነኝ አንዳንድ ጊዜ ሰውነትህ እንደ እንጨት ይደርቃል ብረት ይሆናል ሰውነትህ ስትነካው እንኳን የእግዚአብሔር መንፈስ እዛ ጋር ሆኜ የጌታ መንፈስ እሳት ወደዚህ ያሳየኝ አሜን ሰውነት ይደርቃል አሜን ውስጥህ ላይ ብዙ ነገሮች አያለው ሰውነት ላይ ብዙ ችግር አለ አውነት ነው ኢቭን መድኃኒት እንኳን ዶክተር ቢሰጥህ ይሄ መድኃኒት ያንተን ችግር መፍታት አይችልም አውነት ነው ምክንያቱም ደግሞ አንተም አይተዋል ካንዴም 2 3 4 ጊዜ በዙር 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 ወስደ እግዚአብሔር አምላክ ግን ጉዳዩ ይሄ ፍጥረታይ ሳይሆን መንፈስ ዓለም ያለ የሰይጣን አሮ ነው አለኝ ጥቃት ነው አለኝ ከዚህ በፊት ማይ ዲቭላ ኮራቪሽ ማሪባዲያማስ ሃሌሉያ አንድ ስማ ያለው ታዴ የሚባል ሰው ታቃለህ ታዴ ታደሰ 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 አውቀዋለሁ ግን ሞቷል በህይወት የለም አዎ ታዴ ረጅም ጊዜ ነው የምታቀው አዎ አንተ ወንድሜ ይሄ ጨለማ ዓለም ውስጥ የክፋት ዓለም ውስጥ እጅ እንደዚህ ቆፈን ሆኖ አንዳንድ ጊዜ ጣትህን እንኳን በትክክለኛው ለማንቀሳቀስ አትችልም ድርቅርቅ ይልባል ውስጥ የተዛባ ነገር አያለው እነቱ ነው ተዛብቷል እ ታይሮይድ አለ ውስጤ ተዛብቷል አዎ ተዛብቷል ተዛብቷል የሆርሞን መዛባት አለብህ አለ በነገራችን ላይ አጋንንት አንተን አታክ ሲያረግ እማታቀውን ነገር ነው ላይ የሚጨምረው ወጋውት ዛሬ አሜን ይሄ ሰው እንደዚህ ነው አንተ ዶክተር ጋር ሄደ ሁሉ ግዜ ምንም መፍትሄ አላገኘም ግን ዛሬ እግዚአብሔር ላንተ ተናግሮ ከሆነ አሜን ይሄ ቀስት ከሆነ አሜን ዛሬ እግዚአብሔር አምላክ ሰብሮዋል አለኝ አሜን መንፈስ ዓለም ላይ ማጂ ግላቭ ሮኮፖዲያም መጨረሻውን ሞት ለማድረግ የሚፈልግ የሰይጣን ቀስት ነው የመጣው ደግሞ ከዛሬ ረጅም አመት በፊት በሰው ነው እግዚአብሔር አምላክ ዛሬ ከላዩ ላይ ያነሳለው አለ አሜን አሜን ትላለህ አሜን እግዚአብሔር አምላክ ዛሬ አሜን አትሰቃይም በዚህ ነገር አሜን መድኃኒትን ሁሉ ትጥላለህ አሜን ግን መጀመሪያ ሄደ ቼክ ታረጋለህ አሜን እግዚአብሔር አምላክ አንተን ይፈታል ዛሬ አሜን ትፈታለህ አሜን ትላለህ አሜን ኢየሱስ ክርስቶስ ኦፍ ናዝሬት ጆቻችሁን ዘርጉ አባ በኢየሱስ ክርስቶስ ስም የደጋሚዎች ድግምት በኢየሱስ ክርስቶስ ስም አሁን ስለፈረሰ አመሰግናለሁ አሜን ያዘው
Jesus name. Astenga osu ga. Jesus Christ. Wendeme asrat mibal se yetno mitaqo ante shemiz yarakaw. Asrat. Guadagna. Asre, eh? Guadagna no. Nasty. Chima kota riva sia poral. Yollachu zor sel egziaber amlak minnagare negaral. Gina andand saw zim bulo film miyay no mimeslo. Theater ndemtay sayon egziaber ndemitabek saw katabekaw yihona neger egziaber amlak. Wendeme asre mene no. Guadagna no, yesra baldram. Yesra baldram no. Anta wendeme antan chigir ne cherrasa. ብዙ ነገሮች እጅ ላይ መግባት አይችሉም እነት ነው ብዙ ነገር ተበልቶባል የትምርት ችግር የለበም አንተ እግዚአብሔር በቂ ነገር ሰጥቷል ግን የሚገርመው ነገር ነገር ተይዟል እግዚአብሔር አምላክ ዛሬ ፍታዋለኝ አሜን ልፍታውን ልፍታውን ይፍታ ምክንያቱም በራስ ጓደኞች የስምን ቁጥር ወስደው ያስደገሙ ሰዎች አሉ ይሄ ድግምት ከላይ ላይ ሲፈርስ ከዚህ ቀን ጀምሮ እግዚአብሔር ሰማይ በላይ ላይ ከፍታ አሜን አሜን አልከኝ አሜን ጆቻችሁ ዘርጉ Abba, Bageta, by Jesusum. Every curse. Kazo, Jesus. Unquandesale. Unquandesale. I mean, let him give you a Tasakai child. Tasakaita. Oh, look. Bado, Bado, Al Chalco. ይከውላ ተባርኩ ሶሶሎጂ ተባርኩ ሶዘደት ሶስተኛ ትምርት ይተባርኩ ወንድሜ ጀነ ሁለቱንም ጀነ አርክ ሎክ እግዚአብሔር አምላክ ትልቅ ፕሮጀክት እጅ ላይ ይገባል አሜን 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 የሚሊዮኖች ፕሮጀክት አሜን ከዛን ጊዜ ጀምሮ እግዚአብሔር አምላክ መከራን ያስረሳል እላሄ ላይ የተዞረብህን ነገር ፈትቻለሁ አሜን ተባረክ ወልልታ ጭብጨባ ለኢየሱስ ክብር ኢየሱስን አመስግን ኢየሱስ ይባርክ ሃሌሉያ አደረገልኝ ታምር አደረገልኝ አደረገልኝ ታምር አንተ ወንድሜ አንተ ከሚበላ ከሚጠጣ በላይ የእግዚአብሔር ቅባት ናፍቀዋል አንተ በጣም ናፍቀዋል በጣም ከየት አገር ነው የመጣው ከዝዋይ ከዝዋይ ነው የመጣው ስለዚህ እግዚአብሔር አምላክ ዛሬ አሜን እንጀራውንም የሚበላውን የምድሩን ሳይሆን እግዚአብሔር የሰማዩን ሰጠዋል አለ። አሜን። መቀባት ፈልጋለ ዛሬ። አዎ። እዛ ፊት ለፊቱን ኢየሱስ የተባረከ ይሁን። በጌታ በኢየሱስ ስም። ያዘው Jesus name. አንሳው። ሶስት ጊዜ የእግዚአብሔር መንፈስ በላዩ ላይ አልፋሉ። አይኖቹ ይከፈታሉ ብለኛል። አንሳው። የመጨረሻ። በጌታ በኢየሱስ ስም። ለጌታ ለኢየሱስ ክርስቶስ ክብር ይሰጥ አደረገልኝ ተራራይና ደውናደው ሸለቆ ይሞላ ባህሩን ከፈለው መንገዴና እኔ ሰባት ጊዜ ተጠራላችሁ በሰባተኛው የእሳት ንፋስ ያልፋል አሜን የሚገርም ቅባት እዚህ ኤሪያ ውስጥ አያለሁ አሜን ለዚህ ነው እግዚአብሔር መንፈስ የጠራኝና ያመጣሁት ኦኬ መቅጠር ሚችል ሰው ማን ነው ሰባት ጊዜ እሳት ማለት የሚችል ሰው ማን ነው? ዛለ? እሺ የጌታ እጅ እዚ የተራቡትን አገኛለሁ ብሏል። አሜን። እኔ አንድ ስል እናንተ እሳት ትላላችሁ። አንድ እሳት። ይኸው ጀመረ። ሁለት እሳት። ሶስት እሳት። አራት እሳት። አምስት እሳት። ስድስት እሳት ሰባት እሳት yes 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 በጌታ በኢየሱስ ስም yes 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 Jesus Christ of Nazareth ወልልታ ጭብጨባ ለኢየሱስ ዛሬ ነው ዛሬ ነው መዘን የሚታየው አሜን ዛሬ ነው ዛሬ ነው መዝገብ የሚታየው Jesus ጣልቃ ሲገባ ጌታ ጣልቃ ሲገባ ይሞታለው ቀናት ገና ተገባ ጣልቃ ሲገባ ጌታ ጣልቃ ሲገባ ይሞታለው ቀናት ገና አተዘጋ ምራፌ አይ ዘጋም አተዘጋ ምራፌ አተዘጋም የባንክ እዳ ያለበትን ሰው ያለው
የባንክ እዳ ያለበት ምክንያቱም ብዙ ስለሆነ አሁን ለመከፈል ከባድ የሆነ ጥያቄ ውስጥ የገባ ሰው አለ በምን ምክንያት በዚህ እንደገባ አላቅም ግን ጌታ ኢየሱስ ክርስቶስ ከማይታወቅ ስፍራ ጌታ ይባርክሽ እዚህ ጋውኝ እኔ ሰርዛለሁ ያው አሜን አላሉ ማን ደሰው እግዚአብሔር አምላክ እዳ የሚከፍል አምላክ ነው አሜን ምንጭ የሚያፈልቅ አምላክ ነው ይኸውልሽ እንዴት እንደሆነ ሳታቂው አንቺ ፊትሽ ሁሉ እስከሚበላሽ ድረስ በዚህ ሐሳብ ልትሞቺ ነው እግዚአብሔር አምላክ ግን ዛሬ ከማይታወቅ ስፍራ አሜን እግዚአብሔር አምላክ ምንጭ አፈልቃል አሜን እኔ ዛሬ እናገራለሁ አሜን ይሄ ብድር አሜን ኢየሱስ እንደ ጎርፍ ይዞሽ አይሄድም አሜን በኢየሱስ ክርስቶስም አባት ሆይ ኢየሱስ አሜን አላለኝም አንድ ሰው አሜን ኢየሱስ ጌታና መስገኝ ብድሩ ይከፈላል ነጻ ትወጣለች መታ ተመሰከራለች አሜን በሉ